17 ላይ ያለው ፖዝ ነኝ በቃ። በሴትነቴ ብዙ ነገር አጣሁኛ። ነኝ አቤት ኩርፊያም ዳለ ነው እስቲ ዳይሬክተሮች ትልልቅ ቦታ ላይ ያሉ ሰዎች ይጠቀሙሻል። አዲስ ተዋናይ ወንድ አይተሽ ታውቂያለሽ? ሴት ብቻ ሴት ነው ምድሩ ነው ያጥለቀለቀው። የሚገርምሽ ደግሞ ብቱን አይታተም ሚሞት ያናድለቃችጋለ በጣም እሱ ባያስጀምረኝ ኖሮ ይህን ስራ ምናልባት ለመብላት የሚከብደኝ ነበር። እንትና ባወቃት ሴት አንቺ ስትቀየሪ ምንድን ነው የሚሰማሽ? ነገር ግን አሁን እየሰሩ ያሉት ሴት ተዋናዮች በጣም ነው የሚያስቁኝ። እራሳቸውን በተዋናይ ሂሳብ እንዲያዩም አልፈልግም። ኤዲተሩ ከአንቺ የሆነ ነገር አድርጎ ማለት ይፈልጋል። ታምኛለሽ? እከሌ የሚባል ዳይሬክተር ህይወቴን አበላሽቶት አረብ ሀገር ነኝ ያለው ዛሬ እንኳን ከአንድ ሰው ጋር መውጣት ማለት ለዛውም ሳትፈልግ ህሊናሽን አቆሸሽ። ስለ ዲጄ ሊ ምን ይሰማሻል? ዲጄ ሊ በጣም ነፃነቷ ምናምን እወድላታለሁ እኮ ግን እዚህ መድረክ ላይ ሀገር ፍቅር ምናምን ሲተውኑ ሳይ አለቅስ ነበር የምር። አንቺና ጓደኞች መጥቷችሁ እኔ ጭንቅላቴ ምን ትጠቀማላችሁ? የቤተሰብን ጣዕም ስለማላውቀው እንዴት ብዬ እንደመሰርት አላውቅም። አባትሽ እኮ እያለ ሊሆን ይችላል። አረ በጣም ከዛ በላይም ጊዜ በላይፍ ያልቅሻ አላውቅም እውነት ለመናገር። ሰው 21 ላይ ነው እየቆመ ያለው ቢያንስ ወደ 21 ተጠጊ። ያው ስለሱ ብዙም አይን እየባጠቂ እንደት ይለኛል። አይጠቅሻለሁ። በሆነች ሴት ላይ ተረማምዶ ማለፍን ይፈልጋሉ። በጣም ብዙ ሰዎች አሉ። እኔ አልቃሻ አይደለሁም። ጭራሽ ሚዲያ ላይ ደግሞ አለቅሳለሁ ብዬ አላስብም። በተለይ ደግሞ በቃ የምታወራኝ ይመስለኛል። ሲያምር ግን በጣም ነው የሚያምረው። ሰላም ጤና ይስጥልኝ የእኔ ቤተሰቦች፣ የምንገኘው እኔ ቻናል ላይ ነው። እንግዲህ ዛሬ ከካሜራ ፊት የምታዩት የምንወዳት ጽጌ ተገኝታለች። ስለ ራሷ ልታወራኝ የፈለገችው ነገር አለ። በእኔም ቅር ተሰኝታለች፣ በሆነ ሰውም ቅር ተሰኝታለች። ሀኒ አጥፍተሻል ብላኝ እንግዲህ ልትመክረኝም ልትወቅሰኝም ልንመካከር ቀጠሮ ይዘናል። ከኛ ጋር ቆይታ የተወሰነች ነገር ፈታ ትላላችሁ፣ አብራችሁን ቆዩ። ጽጌ ሀኒ እንዴት ነሽ? እንደጎረፍሽኝ ነው? አዎ እውነት። አዎ በእውነት ግን ስለጠራሽኝ አመሰግናለሁ። ግን ኩርፊያው እንዳለ ነው እንዳለ ነው። ግን የሆነ ነገር ላይ እንደርሳለን ወይ ይቅርታ እንጠያየቃለን ወይ እንተማመናለን። አልመሰለሽም? ከኔ ጋር ነው። አዎ ከአንቺ ጋር ነው። አዎ ገብቶኛል። ግን ያው ኢሹን በጣም ፌመስ ያደረገው ኢሹ ይሄ ቻናል ስለሆነ እኔ በመሰረቱ እንደጎረፍሽ ነሽ በመነጋገር አታርኝም? አይ ኖ ኖ፣ እንደዛ አምናለሁ። መነጋገር እኮ የማይፈታው ነገር የለም። ልክ ነሽ። ስለዚህ ና ይቅርታ ላደርግልሽ አልችልም አልሽ? አይ ኖ ኖ፣ አይደለም አይደለም። እስቲ ቆይ ሂደቱን እናየዋለን። አዎ ከዛ በፊት ምን እናድርግ መሰለሽ? እሺ ጽጌ ማናት? የተወለደች የታደገች? ዝም ብሎ ወደ መከፋት ካገኘሽ አይቀር ምን ብዙ ጠይቅሽ ነገር አለ። ለምን በዩቱብ በጣም አሪፍ ነገር እየሰራችሁ ነው ያላችሁት። ከዛ በፊትም ደግሞ ስለ ህጻናትና ወጣቶች የነበርሽን ቆይታ አውቃለሁ። ለሱም ጥያቄ እመጣለሁ። መጀመሪያ ስለመጣሽ እንደ ልብሽ ተናግረሽ ልክ ነው፣ አከብራለሁ። ጽጌ የተወለደችው አዲስ አበባ ውስጥ ነው፣ ወደ መነን አካባቢ ነው የተወለድኩት። ያው ከፋሚሊ ጋር ብዙ አልኖርኩም፣ ያው ግን እዛው አዲስ አበባ ውስጥ ሆኖ ግን ያው የፋሚሊ እንትን የለኝም፣ አብሮ መኖሩ ምናምን ነገር የለኝም። የተለያየ ቦታ ነው ያደግኩት፣ አክስቴ ጋር፣ አክስቴ ልጆች ጋር ምናምን። በጣም ብዙ ውጣ ውረድ አሳልፍ ያለው በላይፌ። እናትና አባቴ አሉ፣ በህይወት አሉ ሁለቱ። ግን ያው እኔ የመጀመሪያ ልጅ ነኝ እና ብዙ ነገሮች ነበሩ ብቻ እና አብረን ብቻ አልኖርኩም። የፋሚሊ ፍቅር ምናምን አይገባኝም ብዙ። ስለዚህ ልታፋጥጭ ስለምትች እኔ ላፋጥሽ። እሺ እናትና አባትሽ በፍቅር እያሉ ነው የወለዱሽ? አዎ አይ ተጋብተው ወዲያው እኔን እንዳረገዘች አብረው መኖር ጀመሩ ምናምን ሰው። እሷም ደግሞ ስራ ነበረች፣ በጣም ቢዚ ያረጋት ነበረ። እሱም ስራ ስለነበሩ መማር ስለማልችል ምናምን እኔ ወደ አክስቴ ጋር ነበር የምኖረው። አክስቴ በዚህ አጋጣሚ አመሰግናለሁ። እና አክስቴ ከዛም በኋላ አክስቴ ልጆች ደግሞ ትልልቅ ናቸው እና እነሱ ቤት ምናምን ነው ያደግኩት። እናትና አባቴ ቤት ብዙ አላደግኩም፣ ብዙ ትንሽ ጊዜ ነው የኖርኩት። አብረው ናቸው። ነገር ግን እኔ ነኝ የወጣሁት። እኔ ብቻ ማለት ቤት ውስጥ ሁለት ልጆች አሉ፣ ግን ከነዛ ልጆች እኔ ነኝ ወጥቼ ያደግኩት፣ ውጭ ያደግኩት እኔ ነኝ። ስለዚህ ብዙ የቤተሰብ ፍቅር አላውቅም፣ ብዙም አይገባኝም። ግን እንዲገባሽ አልፈለግሽም?
አዎ ወዳቸዋለሁ በጣም እናምን ቤት ስቲል ነው ተራርቀን ምን ኖረው ይሄ አዲሱ ነገር ስለመጣ ሳይሆን ከበፊትም ጀምሮ እናትና አባቴ ቤት ቢያንስ 4 አመት ቢሆን በስነ ስርዓት ሳይሆን ሄደት መጣያልኩኝ 4 አመት ቢሞላ ነው ወይ 5 አመት ቢሞላ ነው እንጂ ከዛ ውጪ በደንብ እንተናላቸው በደንብ አላቃቸው ምን ስኪክ ነው ደፊት ያጥዳሪ መሰረታ ልጆች ይመጣሉና ምን አይነት ቤት ስለመመስረት ፈልጋለች የቤተሰብን ጣም ስለማላቀው እንዴት ብዬ እንደምሰርት አላቅም ግን እንደዚህ ከውጪ የምትሰሚው ነገር የለም የተባረከ አይነት ትዳር ምናምን የምትሰሚው የምትቀኝበት አይነት እንደዛ አይነት ትዳር ቢኖረኝ ነው የምመኘው ደሳቀልሽ ደግሞ እመኛለሁ ታዲያ ትኩርፊያም ጋር ለነው እስቲ አይ የለቀቀኝ ነው አሁን የለቀቀኝ ነገር ላይ ይቻላል አይ የለቀቀኝ መግባቴ በፊት እሺ ስለ ትሆናችን እናውራ በተለያዩ ስራዎች እንደምንሰራ ያቃለ ህጻናት ወጣቶች ትንሽ ቆይተሻልና እሱ ቆይታሽን እስቲ ለኔ ቤተሰቦቻቸው እሺ ህጻናት ወጣቶች ቲያትር ቤት ሰራ ነበር በውዝዋዜ ማለት ነው ውዝዋዜም ዳንስም ቲያትር ሞር እኔ ለቲያትር ፍቅራለኝ በጣም አለቅስ ነበር እነሱ ለማናገር መድረኩንም አለማግኘት እዛ ጋር ሰው ሲታውን ይያየሁኝ እዚህ መድረክ ላይ ሀገር ፍቅር ምናምን ሲታውኑ ሳይ አለቅስ ነበር የምር እና ካስት ምናምን ሲመጣ እኔ ነው ከወክማ ወጻራት ወጣቶች እኔ ነበር እምላከው እና አብዛኛው ስራዎችን ሰርቻለሁ ምናምን ቲያትር ሞር ደግሞ ቲያትር ነፍሴ ነው በቃ ነፍሴ ነው በጣም በጣም ነው የምወደው ስላለሽበት ተቀልሻ ፍቅሩ በጣም ነው የምወደውና አንዳንዴ ሳይደውሉልኝ ሲቀር መድረክ ሳይኖርኝ ሲቀር ብቻዬን እለዋለሁ መስተውት ፍትወኝ እለዋለሁ ብዙ ሰው እንዳለ ያሰብኩኝ ነው የምለውና ብዙም ጊዜ በላይፍ ያልቅሻ አላቅምነት ለመናገር በትወና ግን በጣም ነው ማለቅሰው በጣም እኔ አሁንም ቢሆን መድረክ ብሰራ ደስ ይለኛል እና ደረጀ ደመቀ ደግሞ ይሄን እድል ሰጥቶኝ ነበር ከዚህ በፊት ከዛሬ ብዙ አመት በፊት 17 አመት እያለ ማለት ነው ከዛ ጊዜ ጀምሬ ሞር ይሄ የሙሉ ጊዜ ቲያትር ሆኖ መሪ ሆኜ ነበር ዳይሬክት አርጎኝ በጣም አሪፍ ስራ ሰርተ ነበርና ታቀዋልሻል ደረጀ ደመቀ ሱራፌል ተካ መቅደስ ጸጋይ አስቴር ቅዱስ ገብረስላሴ በጣም በጣም ድረኛ ነኝ ግን ያው ምን ታረጋለሽ እኮ የሆነ ቀጣይነት አይኖርም እንደዚህ አይነት ነገሮችና ቆመ የሆነ ሰዓት ላይ የደወልኩም ጨቀጭቀው ነበር አለው ስልክ ስቀይርም በዚህ ስልክ ታገኘኛለህ እናም ነው ነበር ግን እስካሁን ድረስ ድምጽ የለምና ደረጀ ደመቀ በዚህ አጋጣሚ አድርሱልኝ ይሄን መልእክት ድጋሚ መድረክ ላይ ብቆምላ ደስ ይለኛል ስለዚህ ቆንጆ ቆንሽን ታቀጭ ማረም በጣም አመሰግናለሁ በጣም እንፈራው እንደዚህ አይነት እንትን ይልሻል ግን አዎ ሰው ሲለኝ በጣም ጨንቀኛል ቴንክ ዩ በጣም አመሰግናለሁ ይሄንን መልክ ይሁን አክባ ቦነ ቦታ ላይ ተጠቃሚው ለመልካም ነገር አውዩ የኛ ሙያ ቆንጆ ስለሆነ ብቻ መተውኝበት አይደለም አዎ ለካ ያቱን መድረክ ልብትሽ እስከተወች ወክማ ገብተሽ ደግሞ ተላላቆችሽ አንቺን ዳይሬክቲንግ ስካሳይሽ ድረስ ከተላላቆችሽ ከስኳድሽ ድረስ ደግሞ በትወናሽ ተማመናለሁ እንዳልሽው የምደር ያዘጋጀው ፕሌይ አይቻለሁ የሬዲዮ ስራሽን ሰምቻለሁና አቅማለሽ የሚያምር ነገር አለሽ ጽጌ ተጠቀሚበት እኔ አሁን ስታወር በጣም ገርሞኝ ነበር ማየውና ማማርሽ ታይይ ምን አልባ ስለ ቲያትር ስለአወራሽ ሊሆን ይችላል ቲያትር ምንድን ነው ሰው ነው ነፍሴ ነውና አለ በቲያትር ምን ነገር አለሽና ጠብቂሽ እኔ ቆንጆ እሺ ቴንክ ዩ በት እንሰራለን እያባብኩሽ አይደለ ኮርፊያሽ መቀጠል ትችያለሽ አዎ መድረክ አሰራሽን ግን እተዋለሁ ቴንክ ዩ ጽጌ እንፈልጋለን እውነት እንፈልጋለን በቃ ፕሮሚስ ገብተሻል አሁን ቲያትር አትየው ነው ያለው አሪፍ ይሆናል ያለው ነው እኔ ወደ ቲያትር መለሳለሁ ብዬ ስላሰብኩ እግዚአብሔር ይርዳል እርግጠኛ ነኝ ይሄን ፕሮግራም የሚያዩ ደግሞ ተገኝተሽ ነው ደስ ይለኛል በጣም በሀዲስ ካለ ድረስ ቲያትር የማይሰራበት ምክንያት የለም እንደ ፊልም ቀላል እንዳልሆነ ደግሞ በልጅነትሽ አይተሽዋል ብዙ ዋጋ ያስከፍላል ጽጌ ትዕግስት ይኖርሽ ቲያትር በጣም ከባድ ነው እኔ ሁለት ወር ሶስት ወር ገጠር ለገጠር ልም ያለ በረሃ ተንከራትቼ አዲስ አበባ መድረክ አገኛለሁ ብዬ ሳልሰራ ቀርቻለሁ ግን አልቆምኩም እግዚአብሔር ቀን አለው እግዚአብሔር መድረክ ላይ የሚያቆምሽ ጊዜ ያለው ቀን መጠበቅ ነው ግን ካንቺ የሚጠበቀው ምንድነው በዛ መንገድ ላይ መልካም ነሽ ይሄን ቁመና ጠብቀሽ ይሄን መልክ ጠብቀሽ በትግስት እግዚአብሔር ይሄን ሙያ ታማኝነት ይፈልጋል በእምነት መጠበቅ ነውና ጽጌ አይቀርም የሆነ መድረክ ላይ እንተውናለን ባንተውንም ደግሞ የምትፈልጊው ስኬት ላይ ትደርሽ ነው አሁን እንደዚህ ብላኝ ነበረሽ አንድ የሆነ ጊዜ ተመሰግኝኛልሽና አይቀርም እሺ እኔዎች ካልፈራሽ እንግዲህ በ17 ዓመት ይበልሻል እዚህ ወንበር ላይ ተቀምጠሽ ስንት ዓመት 17 ላይ ያለው ፖዝ ነኝ በቃ ከዛ በኋላ ተንቀሳቅሶ አያውቅም የምር በደልሻለሁ ለምን አይ በቃ ከዛን ጊዜ በኋላ ለምን እንደሆነ አላውቅም ስታካረገ የምሬ ነው 17 አመት
17 አመቴ ላይ በቃ አስተካረገ። ከዛም በላክ ብሬም አላቀምና በቃ እዛ እኔ እስካሁን ድረስ እንደዛ ነው ማምነው እኔ። 17 አመቴ ነው አሁን እኔ 17 አመቴ ነው። አንቺና ጓደኛሽ መጥታችሁ እኔ ጭንቅላቴ መጥቷል። ምን ትጠቀማላችሁ? አዎ ያው ላልመስል እችላለሁ፣ ግን 17 አመቴ ላይ ነኝ። የሶስት አመት ተማሪ ይህንን ያልሽ 17 አመትሽን ካከበርሽ ከምናምን አመት በፊት ከዛም በኋላ ትዝ አይለኝም። በቃ ከዛም በኋላ ስንት አመት እንደሆነ በጣም ተዘብራርቆብኛል። እና አሁን ኤግዛክት ነው የምትፈልጊው አይደል አንቺ? እኔ ደግሞ ጭራሽ አላስታውስም። ሰው 21 ላይ ነው እየቆመ ያለው፣ ቢያንስ ወደ 21 ተጠጊኝ። አይ እኔ 17 17 ነው። አዎ የሶስተኛ አመት ተማሪ ነሽ? የሶስተኛ አመት ተማሪ 17 ነው። ምን እየተማርሽ ያለሽ? አይ ኖርማሊ 17 ላይ እየተማርኩ ነው። ስለ ላይፍ በቃ 17 ላይ ኑሮ ተጀምሯል። በማህበር ኑሮ ነው ትዳር የተመሰረተው? ትዳር አይደለም፣ በፍጹም አይደለም። ኑሮ ነው ደስ ምን መሰለሽ፣ ሲትኮም ስራዎችን መስራት እንፈልግ ነበር እኔ እና ዳኒ። እና ያው ደግሞ እዚህ ዓለም ላይ እስከኖርሽ ድረስ የሆነ ነገር ከፈለግሽ ሆነ ማለት ነው። አይ ያው ልምድ ነው አይ ረጅም አመት ስለቆየው ዳኒ እያልኩኝ እና ዳንኤል ወይ በሆነ ነገር ቢተካልኝ ደስ ይለኛል። ዳንኤል ራሱ በቃ ሰውየውን በላው። ከሰውየው ጋር የሆነ እንትን ነበረ እና ከሰውየው ጋር እንትን ነበረ፣ የሆነ አንድ ፕሮጀክት ነበረን የምናስበው እና ገንዘብ ሜክ ለማድረግ ደግሞ አንድ ቦታ ተሰብስበን አንድ ቦታ አይዲያ እየሰራን እራሳችንን ማሳደግ ነበረ ሀሳቡ የነበረው ከሰውየው ጋር ማለት ነው። እና ያው አሁን ሰውየው የምልሽ ልጅ አሁን ያው ስለሱ ብዙም አይን እየባጠቂ እንደት ይለኛል። አይጠይቅሻለሁ፣ ቀጥሎ አላቀርብ ነው። ይህን ዝግልኝ እና ከዛ ቀጥላለሁ። እና ብቻ የነዛ ፕሮጀክቶች ለማሳካት ነው ግዴታ አደረገን። እና በጣም ብዙ ሰው ዩቲዩበር እያደረግን ነው። በዚህ አጋጣሚ በጣም ዩቲዩበር እያደረግናቸው ነው ምናምን፣ ምክንያቱም ማደራጀት አለብሽን አቅምሽን። ከአንድ ሁለት ሶስት ብዙ ስትሆኝ ሞር ነው አሪፍ ነው። እውቀቱም ገንዘቡም ብዙ ነገሩ አሪፍ ነው የሚመጣው። እና ለዛ ብለን ነው እኛ ተደራጅተን ከነሮ እዚህ ጋር ምናምን ጥሩ ጥሩ አይነት ፊልም ያደረጉ ሰዎች ምናምን፣ ለምሳሌ ትንሽ ፎሎሪዞ ምናምን የሚቆፋጥሩ ሰዎች አሉ ተገርሻ፣ እንደዚህ አይነት ጀማ እዛ ጀማ ውስጥ ደግሞ እንደዚህ አላየሁም። እንግዲህ ከዚህም በኋላ ላይ ይችላሉ አላውቅም፣ ግን እስከዛ እስካሁን ድረስ አላየሁም። እና ራሱን ዝቅ የሚያደርግ ሰው ደግሞ ከፍ ስለሚል ብዬ ስለማምን ስለምናምን ከሰውየው ጋር እንዳልኩሽ ስለምናምን እና ዝቅ ብለን ለመስራት ነው አላማችን ላይ ለመድረስ መኖር የጀመርነው። ግን ከቤት ወጡ የሚለው ነገር ቢስተካከል ደስ ይለኛል። ምክንያቱም ማንዬ ከቤት አልወጣንም፣ አንድ ቤት ተከራይተን እዛ ረጅም ጊዜ እናሳልፋለን እንጂ ወደ ፋሚሊ የሚሄድ ወደ ፋሚሊ ይሄዳል ምናምን ይመለሳል እንጂ ከቤት ወጥተው እየነው ብዙ እንትኖች ስላሉ ነው። እቀበላለሁ መልዕክት እያስተላለፍን ያለን እንግዲህ ከሰውየው ጋር ተስማ የምር እኔ ከዚህም በኋላ ራሱ ምን አለ መሰለሽ፣ ይሄ የያዝኩትን ነገር አላማ የሆነ ግብ እስኪመታ ድረስ ነው እንጂ ከእሱ ጋር የመቀጠል ህልምም የለኝም። በዚህ አጋጣሚ እናየዋለን። ከዳኒ ጋር የተገናኘ ነው። ከዳኒ ጋር የተገናኘ ነው። ህጻናትና ወጣቶች ቲያትር ቤት ተወዛዋዥ ነበርኩኝ እኔ። እሱ ዳንሰኛ ነበር እና ትተዋወቂያለሽ እርስ በርስ ምናምን። ለምሳሌ ስጨፍር እኔ መቶ እሱ ይጨፍራል፣ እሱ ሲደንስ ደግሞ እንደዚህ ነው። ወክማ ይህንን ነገር አላውቅም የምትይው ነገር የለም። ድምፅ ምን ሞክራለን ያለውን ነገር ስለምን ሞክር በዛ አንድ ቤተሰብ መሰረትን እና የሆነ አይዲያ እያመጣ ኢንስታግራም ላይ ነበር እንደው የሆነ አይዲያ እያመጣ እንደዚህ አርጊ ምናምን ነገር እያለ ዳይሬክት እየተደራረግ ምናምን እንሰራ ነበር እና በዛ አጋጣሚዎች ተፈጥሮ ነው ክሎዝ ሆነን በጣም ምናምን አሁን ያለንበት ደረጃ ደረስን። አሁን ዩቲዩበር ነን፣ በቃ አሁን ዩቲዩበር ነን። ወደፊት እንግዲህ ያው አብሮ መቀጠሉ ካለ አብሮ መቀጠል፣ ከሌለም እንግዲህ ሁላችንም በየፊናችን የራሳችን የሆነ ስራ ይኖረናል። አዎ አርት ላይ ብዙ የገጠማት ችግር አለ። ስስጌ ጠይቂያት እንደዚህ አይነት ነገሮች ተባለ። ምን ከባድ ነገር ገጠመሽ?
እኔ ያንገበግበኛል፣ እግዚአብሔር በጣም ያንገበግበኛል። ይሄ ጥያቄ መጠየቄ በጣም ደስተኛ ነኝ። በየሚዲያው ብጠየቅ ደስ ይለኛል፣ ምክንያቱም ሴት በመሆኔ አንዴ ስም መጥቀስ ካለብኝ ልንጠቅስ እንችላለን። አዎ ሰውየው እያል አዎ አዎ ሀኒዬ ሴት ሆኖ መፈጠር በእውነት ያማል፣ ያማል በጣም። እኔ ብዙ ነገሮችን አጥቻለሁ ሴት በመሆኔ። ችሎታው እያለኝ አቅሙ እያለኝ ማድረግ እየቻልኩኝ ብዙ ጊዜ መድረክን ለምኛለሁ፣ ፊልም ለመስራት አርትን ለምኛለሁ። እውነቴን ነው የምልሽ። እና የሆነ አቅም ሲኖርሽ ወይም ደግሞ ካስት ኤጀንት ስትሆኚ በሆነች ሴት ላይ ተረማምዶ ማለፍን ይፈልጋሉ ብዙ ወንዶች። መቼም የማይቆም ነገር ነው ይሄ። ማለት ለምንድን ነው ትልልቅ ቦታ ላይ ያሉ ሴቶች ለምንድን ነው የማያወሩት? ያመኛል። እውነቴን ነው የምልሽ። ምክንያቱም እንዴት እንደምወደው መድረክን፣ ቲያትርን እንዴት እንደምወደው እንደዚህ ይከብደኛል መናገር። በጣም ነው የምወደው፣ በጣም አከብረዋለሁ። እንዴት ልበልሽ፣ መድረክ ላይ ስወጣ ስሜ ነው የምወጣው፣ ስወርድም ስሜ ነው። ይናፍቀኛል በጣም መድረክ ማለት ነው። ከማንም በላይ ከማንም በላይ ስልሽ ከምንም አይነት ነገር በላይ ነው የምልሽ። ያው እኔ ከልጅነቴ ጀምሮ ሲደርታ የምሰራ ነበረ እና ብዙ ቦታ ጽጌሬዳ አርት አሁን ዳኒ ራሱ ፕራንክ ሰርቶብኛል፣ እነግርሻለሁ ጠጋ አድርጌ እና የሆነ ነገር መስራት ፈልገሽ ያንን ነገር ስታጭው ስሜቱ ምን ያህል ነው ብዬ ልገርሽ። እና ካስት ቦታዎች በጣም ብዙ ቦታዎች ሄጃለሁ። ምናልባት እንደዚህ ካሜራ ላይ ሳይሆን ያውቁኝ ይሆናል። እና አላስፈላጊ የሆኑ ነገሮች ለምሳሌ ዳይሬክተሮች፣ ትልልቅ ቦታ ላይ ያሉ ሰዎች ይጠቀሙብሻል። በተለይ ደግሞ ሴትነትሽን በቃ ቀጥታ ለአልጋ ነው የሚፈልጉሽ፣ ቀጥታ ማለት ነው። እና ያንን ነገር አልፈልግም ስትይም በጣም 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 ግን እኔ የማልዳ ኮከቦች ልጆች ለምሳሌ ማለት ነው፣ በጣም ጀግና ጀግና ልጆች አሉ። ነገር ግን አሁን እየሰሩ ያሉት ሴት ተዋናዮች በጣም ነው የሚያስቁኝ። እራሳቸውን በተዋናይ ሂሳብ እንዲያዩም አልፈልግም። እኔ እንጃ እንዴ ልበልሽ። የኢትዮጵያ ፊልም ኢንዱስትሪ እየዘቀጠ ነው አይደለ? የዘቀጠበት ትልቁ ምክንያት ደግሞ ስራና ሰራተኛ ስላልተገናኘ ነው። ተረዳሽኝ? አንዬ ስራና ሰራተኛ አልተገናኘም። ቲያትርን ለምንድን ነው የማይደፉት? አይቻልም። መድረክ ላይ ሆነሽ ከሰው ህዝብ ፊት መፋጠጥ አትችይም። ልብ ያለው ወይም ደግሞ መስራት የምችል ሰው መድረክ ይገናኙ። ተረዳሽ? እና በጣም ብዙ ችግሮች በሴትነቴ ብዙ ነገር አጣሁኛ። አሁን እግዚአብሔር ይመስገን ሶሻል ሚዲያው ምናምን ሰፋ፣ ራስሽን ማሳየት ትችያለሽ፣ ሰርተሽ ማሳየት ትችያለሽ። እና በጣም ብዙ የሚወዱኝ ሰዎችን አፍርቻለሁ፣ ባላሰብኩት መንገድ ሄጄ ማለት ነው። እና ካስት ኤጀንቶች ላይ ያላችሁ ሰዎች እያዳመጣችሁ ከሆነ ወይም ሼር አድርጉት ይሄንን። የሀኒ ቤተሰቦች በጣም በጣም ባለጌዎች ናቸው። ካስት ኤጀንት፣ ዳይሬክተር፣ ኤዲተሩ ከአንቺ የሆነ ነገር አድርጎ ማለት ይፈልጋል። ታምኛለሽ? የሆነ ከሰው ተራማት መድቢያቸው ሰዎች ሁላ አንቺን ረግጠውሽ ማለት ይፈልጋሉ። እና ዳኒ አንድ ጊዜ ምን አደረገ መሰለሽ? ካስት ኤጀንቶች ነን እና እንደዚህ እንደዚህ እንፈልጋለን ምናምን ነገር ብለውኝ ሲሄዱ እኔ ነኝ የምሄደው። ጓደኞቼ እንደዚህ አይነት ነገር ቢያውቁ እንደዚህ አይነት ነገር የተለጠፈ ምናምን ካሉ ፎቶ ተነስቶ ለጽጌ ነው የሚላከው። በጣም በቃ ቤት ውስጥ ያውቃሉ ምን ያህል ለአርት ያለኝን ፍቅር። የወክማ ቤት ስለምልሽ እና ዳኒ አንድ ጊዜ ደወለልኝና በሌላ ሰው አስደውሎ ጤና ይስጥልኝ እንደዚህ እንደዚህ ቦታ ነኝ ምናምን ነገር አለ። እኔ ነፍሴን አላውቅም በቃ በጣም ርቆታ ነው ደግሞ እንትን ያለኝ እና እኔ አጋጣሚ ኪዳነ ምህረት ነበር የምኖረው የዛሬ 2 ዓመት አካባቢ ኪዳነ ምህረት ነበር የምኖረው የዛሬ 3 ዓመት ኪዳነ ምህረት አካባቢ ነበር የምኖረው። ከኪዳነ ምህረት 4 ኪሎ መጥቼ ከ4 ኪሎ ጽዮን ሆቴል አዲሱ ገበያ ወደ ላይ ማለት ነው። ከዛ ወደዚህ መመለሱን አስቢው። በዛ ሰዓት ትራንስፖርት አይኖርሽም ምናምን፣ ግን በእግሬም ቢሆን እሄዳለሁ ብዬ ሄድኩኝ እና እነ ዳኒ እዚህ ጋር ቀምረው ነው እሄዳለሁ። ለሪሴፕሽኑ ስጫት አለኝ ስልኩን። ደርሻለሁ ስለው ጽዮን ሆቴል ማለት ነው። ለሪሴፕሽኑ ሰጠዋት እና ውጪ ምናምን ነገር አለች። ምን ብሏሽ ነው እላታለሁ። አእምሮ በሽተኛ ናት ምናምን እና ይቺ ልጅ አስወጧት ምናምን ነገር
አልቅሻለሁ። እኔ ደግሞ በዚህ ስስ በቃና የአመቱ ወይም ደግሞ ዳኒ እኔን ከሰራኝ ፕራንክ የበለጠ እሱ በጣም ያመኛል። የምር ያመኛል። አዎ የምር ስለሆነ በቃ ያመኛል። ሁልጊዜ ፕራንክ ነው ዳኒ ላይፉ ፕራንክ ነው። ግን እኔ ያ ህበሜ ስለሆነ እንትን ይለኛል። ብቻ እንደዛ ነበር። አሊ ጽጌ በጣም ወደኋላ መለሽኝ ስታወሪ። ምናልባት በሚገርም ሁኔታ ነው የምሰማሽ። የማውቀውን ነገር ነው እየነገርሽኝ ያለው እና ምን እንደምን አላውቅም። እንደ ታላቅ እህትም ምን ልልሽ እንደምችል አላውቅም። ማለት የማይቆም ነገር ነው ይሄ። በሽታ ነው እንዳልሽ። በዚህ ሂደት ውስጥ ግን መልካም ዳይሬክተሮች አሉ፣ መልካም ደራሲዎች አሉ፣ መልካም ኤዲተሮች አሉ። በእነሱ ግን በእነዚህ አስቀያሚዎች የእነዚህ መልካም ሰዎች ስም እየደበጠጡብን ነው እና እንዲሁ እባካችሁን እነዚህ ትናንት የሚያደጉ ልጆች እንዴት ከታላላቆቻችን ጀምሮ እኛ መጥተን እንደገና ታናናሾቻችን ይህን ጉድ እንዴት እንስማ? እባካችሁ ሙያተኛ ካልሆናችሁ ውጡልን፣ ሙያውን ልቀቁልን። ሙያውን አክብረው የሚሰሩ በጣም ብዙ ሰዎች አሉ። አክብረው ያገዙ ብዙ ሰዎች አሉ። ሙያው ከፍ እንዲል የሚደክሙ ሰዎች አሉ። እናንተ የዝሙት መንፈስ እየሰፈረባችሁ ይሄ አጋንንት የተሸከማችሁ ያያችኋት ሁሉ አቅፋችሁ መተኛት የምትፈልጉ እባካችሁ ደራሲ፣ ዳይሬክተር፣ ኤዲተር የምትባሉ እባካችሁ ልቀቁት ሙያው። የበቁ ሰዎች አሉ። እነዚህ አዳዲስ ልጆች እንዴት በእንባ እየተሞሉ ያወራሉ። እንዴት አቅም ያላቸው ልጆች እንዴት እንደ ስሜታቸው ይሰበራል። እኔንም ሊሰሩኝ የሞከሩት ነገር አለ። አሁንም እናንተ እድሜ ላይ ያለና አሁን የሚያስጠላው በጣም ነው የሚያስጠላው። ለዚህ ደግሞ ወደኋላ ጋት እልል ይዝሽ ነው የሚገባው። ጽጌ አሁን በዩቱብ የዘጉብሽን በር አሳይተሻቸዋል። በነፃ ሚዲያው ላይ መርተሻል። እንደልብሽ ትሰሪያለሽ። እነሱ ያፍሩበታል። ጽጌ እኔ ዛሬ ሲያዩ አንገታቸውን ቢደረፉ አንዱ ይቺን ሊባልጉ የፈለጉትን ሊያቆሙ የሚፈልገው ግን አልፊያቸው ይጂ ዛሬ ታች ናቸው ያሉት። ደግሞ አይራመዱ እዚህ ሙያ ውስጥ ከብረው አይቆዩ ተልከስክሰው ነው የሚቀሩት። እና ለዚህ ፊል እንዳታደርጊ ጠንካራ ሴት መሆን ያለብሽ። ቆንጆ ነሽ፣ ለምን ፈለጉኝ አትበይ። ቆንጆ ነሽ፣ ብትወደጅ አይድነቅሽ፣ ብትፈለጊ አይድነቅሽ። ባለቤት ደግሞ እኮ አባትሽ እኮ እያ ሊሆን ይችላል። አረ በጣም ከዛ በላይ የሚገርምሽ ደግሞ ብቱን አይታተም ካልሲሆን ሚሞት ያናድላል። ችጋለ በጣም ልክ ነሽ። አይደለም ትልልቅ ሾው ላይ ቀርበው ምናምን ቤተሰቤ ልጆቼ ምናምን እናቴ አባቴ ብሎ እነዚያ ነጠብር ግፍ ሲል በቃ ይሄ ልጅማ ይህን ሰውዬ ሄጄ የሆነ ነገር ብለው በቃ ይሳካልኛል ብዬ የማስበውን ነገር በሙሉ ስታደርጊ እዛ ጋር ስትሄጂ ወይኔ ቆንጆ አልክነሽ ምናምን ነገር ሲሉሽ አርቱስ እንደ የምትፈልጊው ነገር ልሜስ እዛ እኮ ቤተሰብ ብዙ ይጠብቅሻል እኮ እንዴት ነው ጽጌ ምን ላይ ደረሽ የሚልሽ እኮ አካል አለ። ከዛ አንቺ ለማን ነው? እኔ እግዚአብሔር ይመስገን ዛሬ እዚህ ላይ ደረስኩኝ። በጣም ብዙ ሴቶች ዌይተር ሆነዋል፣ ሼፍ ሆነዋል፣ የማይገባቸው ደረጃ። ይሄ አይገባቸውም ለነሱ። በተለይ የማለዳ ኮከቦች ላይ የሚሰሩ ተዋናይ የነበሩ ሰዎች ካስት ከፈለጉ ከዛ ላይ ካስት ማድረግ ይችላሉ። ነገር ግን ቆንጆ መረጣ። እኔ አዲስ ተዋናይ ወንድ አይተሽ ታውቂያለሽ? ሴት ብቻ። ሴት ነው ምድሩ ነው ያጥለቀለቀው። በቃ ሴት ብቻ፣ ለዛውም በስነ ስርዓት ቃሉን መናገር ማትችል ይሄ ነው እኮ ፊልም ኢንዱስትሪውን ያዘቅተዋል። ከዛ ደግሞ ያንቺን ስብዕና አስቢው፣ ከዛ ደግሞ የፊልሙን ኢንዱስትሪ፣ ከዛ በቃ ቤተሰብ ምናምን እንዳለ ወደታች ነው ይዞን የሚወድቀው ማለት ነው። እኔ በጣም ብዙ አሁን በጣም ብዙ አሉ እና ስም ጥቀሽ ብትይኝ እካሌ ብል እዛ ጋር ትዳር አለው በጣም ለባለቤቱ የጀው ነገር ባደርግ እንኳን በጣም ብዙ ነገር ይበተንበታል እዛ ጋር እና ከመብዛታችን የተነሳ እኔን አንዷን ላታቀኝ ትችላለህ። እውነት ለመናገር ብዙ ሴቶች ብታይ ሀኒ አርግዘዋል አስወርደዋል ቤተሰብ እንዳይሰማ እየተደፈሩ የምርም እየገቡበት። ለምሳሌ አንድ ፊልም እናሰራቸዋለን ብለው ይወስዷቸውና ሳምንት ሊጫወቱባቸው ይችላሉ። ከዛስ የለም ፊልሙ የሆነ ማክስ ታደርጊያለሽ፣ ጋውን አድርገሽ መርፌ ስትወጊ ትወጫለሽ። ያ ሁሉ መከራ ለዚህ ያ ሁሉ ነገር ለዚህ ነው። አስቢው ከአንድ ሰው ጋር መውጣት ማለት ለዛውም ሳትፈልግ ህሊናሽን አቆሸሽ ከባድ ነው እና እንደዚህ አይነት ነገር ሚዲያ ላይ ለምንድን ነው የማይወራው? ይገርመኛል። እንደ ቀላል እዚህ ደረስን ብለን ለምን እናወራል? እኔ እንኳን እዚህ ውስጥ አልካተትም። ሁሌ እንደተናገርኩ ነው፣ እየለመደብኝ ነው። እናንተ ታናናሾች ስትመጡ ደግሞ እውነቱን ስታወጡ እደግፋቸዋለሁ። ለምን ነው የማያወሩት? ለምን? ይገርመኛል በጣም። የእንትን የዝሙት ኢንዱስትሪ እንጂ የፊልም ኢንዱስትሪ ሊያስፋፉ የመጡ አይመስለኝም። የተወሰኑ ሰዎች እንዳልሻቸው ናቸው፣ ቤት አላቸው፣ ትዳር። እኔ የሚገርምሽ ነገር በአንቺ እድሜ ላይ በምን ተወጣሁት መሰለሽ? ጽጌ ካነሳሽው አይቀር በጣም አስቸገረ። መስራት አትችም ተባልኩ። እመቤቴ እልህ ያዘኝ። መቼም ይሄን ስታዩት እዚህ ላል ታውቀዋለህ። አንተም ስም አልጠቅስም። የሚስቱን ስም አጠና፣ ሰፈሩን አጠና። ከዛ ቢሮ ሄድኩለት። ያኔ ልጅ ሞባይል ነው ቁጭ አድርጌ ነገር የሚስቱን ስም ጠራ። ከሌ ታውቃታለህ? ከሌ ታውቃታለህ?
ስለዚህ ምንድነው የሚሻለናል? መስራት ፈልጋለሁ። ምንድነው የሚሻለው? ጨቀየዋል ልጄ ነግራታለሁ። ስኪ ሰው ግድዶ አሰራ ይታለች እየሰደበኝ ማለት ነው። የግድ ስለሆነ ለሚስቱ እንደመነጋት ተጠኛ ሆኖ ማለት ነው። እንትን ነው ይሄ አፉፋን ኮፊኛ ነን እኛ ስንታይ አደባባይ ላይ ወሬ እንቀዳለን እንጂ ጀርባችን ብዙ ታሪክ አለ። ካልሽ አይቀር ደግሞ ባለፈው እዚህ ሙያ ላይ በጣም ብዙ ጣውረዳ ይቻለው ስል ከአረብ ሀገራት እህቶች ብዙ ኮመንት ጻፉኝ። ስም እየጠቀሱ መልኬ እከሌ የሚባል ዳይሬክተር ህይወቴን አበላሽቶት ያው አረብ ሀገር ነኝ ያለው ዛሬ እንኳን የት ቦታ ምድርስ ሙያተኛ ነበር እንደዚህ አድርግ እንዳልሹ ተገዟል እና የብዙ ሰዎችን ቅስም ሰብረዋል። እና ጽጌዬ ይህን ነገር ነበር ብለሽ ለማውራት ጀግነሽ መገኘት አለብሽ። ለምን ካጋጠሙኝ ሰዎች አድበስብሰው እንጂ ፊት ለፊት ተጋፍጦ ያለልኝ የለም። እና እችን እግርሽን ይዛሽ ወዝሽ ጋር ቁጭ ብለሽ ታሳያቸዋለሽ። ኑ ተውኑ ወይም ደግሞ ኑ ዳይሬክት ላድርጋችሁ ያቸው። አረ ግድ ነው። እኔ አሁን እንደውም አዲሱ ፕሮጀክት የምድረው እነሱን ሰብስቦ የሆነ ኮርስ ምናምን እንዴ አይደረግም ይያል ብታስተባብ እንደታው ማስሩ እዚህ ጋር ግን እናጥቃው። በጣም መልካም አላችሁ። በጣም ቤታችሁን ትዳራችሁ ኑራችሁ ልጆቻችሁ የምታከብሩ ለእናንተ ቦታ ይልቀቁ ነው ይያል ነው ያለ እዛ ባለጊዎች እንጂ በእኛ ህይወት ውስጥ በዚህ አይደለም። በእኔ ህይወት ውስጥ በጣም መልካም ሰዎች አላችሁ። እናንተን አከብራለሁ። ቤታችሁን ትዳራችሁ ህይወታችሁን ፍቅር ህይወታችሁን እናከብራለን። ግን የሚያዋርዷችሁ አሉ ለማለት ነው። አሁን ወደ ኮፊያሽ ልቀጥ ብዙ አስፈልግሻለሁ። እሺ ጥሩ ነሽ። ፈታ ብለሽ አይደለ? አሁን በቃ ተነፈስኩ ማለት ነው። ሰሞነኛ ነገር ይላል አንሳ ሳይቸግረኝ ነው የሆነ ነገር ነካክቻለሁ። ስለ ዲጄ ሊም ይሰማሻል? ወይ ጉዴ አሁን ልታጣይኝ ነው ስለኝ ከሳ ምን ተሰማሽ? እኔ ዲጄ ሊ እና እንደዚህ አይነት ሰው ትኩረቴን ይሰበዋል። እውነት ለመናገር ዳኒ ዲጄሊን አፈቀርኳት ከማለቱ በጣም በፊት እውነት ለመናገር በጣም በፊት የሷን እንትኖች አያለው። በተለይ እንደዚህ ቃለ ምልልሶቿን ኢንተርቪዋቿን በጣም ነው የማየው። ብታይ በጣም እኔ እንደዚህ አይነት ሰው ያዝናናኛል። ምክንያቱም ፈታ ያለሽ ምናምን በቃ ይመቻት። እኔ ደግሞ ሰውን እንትን የሚጋፋ እንደዚህ ቁጭ ብሎ ኮመንት መጻፍ ምናምን አልወድም። በቃ ካየሁት ከወደድኩት ላይክ፣ ካልወደድኩት ዲስላይክም አላረግም። ሪሙቭ እኔ ጋር እንዳይመጣ ሪሙቭ ነው ማረገው፣ ወይ ፎሎ አላረግም ያንን ሰው። ግን ይሄ ነገር አልተለመደም እዚህ ሀገር ላይ። ዲጄ ሊ በጣም ነፃነቷ ምናምን አውድላታለሁ እኮ። ግን እሷም ስልሽ ልክ ነሽ። እኔ ስፔሻሊ ከሰውየው ጋር ያለው ነገር አልተመቸኝም። በበኩሌ አልተመቸኝም። ምንም ያልተመቸኝ መውደዱ አሁን እኔ የተፈለግኩበት ጉዳይ ይሄ ነው። ሀኒዬ ይኸውልሽ ከዳኒ ጋር ረጅም ጊዜ ይሆኑናል። ረጅም ጊዜ አብረን ስንሰራ ነበረ፣ ብዙ ነገሮችን አሳልፈናል። እዛ ደግሞ ለአንቺ ሪስፔክት ሳይኖረው ቀርቶ ምናምን ትናንትና ባወቃት ሴት አንቺ ስትቀየሪ ምንድን የሚሰማሽ? ገብትሻል? ተረዳሽኛል? እና ደብሮኛል። አዎ ያው ሚዲያ ላይ ስትሆኝ እንደዚህ አይባልም። ያው እና እኔ ቅሬታ አለኝ በጣም ማለት ነው ከዳኒ ጋር ያለው። ፕሮግራሙ ካየሽው በኋላ ዳኒን ጠየቅሽው ምንድነው የተፈጠረ ያለው? አላ እኔ ፕራንክ ነው የመሰለኝ። ይኸው እስከ መረረበት ጊዜ ጀምሮ ፕራንክ እንደሆነ ነው የሚሰማኝ። አይ አይ አይደለም ሀኒ፣ የአንቺ ታውቂያለሽ። እኔ እርግጠኛ ሆኜ ማ እዚህ ቦታ መጥቶ እኮ ነው የነገረኝ። አይመስለኝም። ስለ ፍቅር ህይወት እኔ አንቺን እጠረጥራለሁ። ለምን ጽጌሬዳ ምን ሆነች የሚባል ጥያቄ ስላለ ስላንቺ ይፋ ይነግረኛል ብዬ ነው። የፍቅር ህይወትም ምንድን ነው ስለ እንባው መጣ ይቅርታ ቢያደርግልሽ ጥሩ ነበር ጽጌ አላለም። አይደለም አላለም። እሱ ሌለኝ ያልኩት እሱን ስጠብቅ ነው ሌላ ነገር ያወራው። ለምንድን በእኔ የተፈረደ? አይ ፕሮግራሙ ላይ መቁረጥ ነበረብሽ ሀኒ። ይሄን የመሰለ ሰዓት ነው? አይ ኖ ኖ ኖ ኖ፣ በእውነት ለእኔ ስሜት ማን ነው? እሺ አናገርሽው? ምን አለ? ለማውራትም እኮ ፍቃደኛ ሲሆን እኮ ነው አይደለ? ለማውራትም ፍቃደኛ አይደለም ዳኒ። የሚገርምሽ እንዲያወራኝም እንዲህ ለመልልስ ምልልስ በጣም ከባድ ነገር። ከዛ ጊዜ ጀምሮ ጥሩ አይደለም ምልልስ? ጥሩ አልነበረም። አዎ በዲጄ ሊ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ። በቃ እውነት ለመናገር ዲጄ ሊ ቆንጆ ማነው ውስጥ ስለሽ ማይ ነው
ግጥም ብዬ ማለት ነው። እኔ ብታገኝሽ ሳደጎ ግጥም ብዬ አላልኩም። እኔ አታያይዥኝ ግን አላልኩም። እኔ ያለው ነገር እሺ፣ አሁን የመጨረሻውን ቪዲዮ ሰርተናልና ያላቸው ግንኙነት አምነሽ ተቀበልሽ? በእውነቱ ከሆነ እድለኛ ናት። በጣም በእድል የተከበበች ሰው እንደሆነች ነው የሚሰማኝ። ዳኒ ማለት በጣም ጥሩ ሰው፣ በጣም መልካም ሰው ነው እውነት ለመናገር እና እንኳንም ማፈቀራት። ያው ስልሽ ገብትሻል አይደለ? ያው ሴት ናት እሷ ምረዳታለሁ ያለውን ነገር ምናምን አለመቀበሏም ትንሽ ቢደብረኝም ትንሽ ቢደብረኝም ደብሮኛል። ያው እውነት እድለኛ ናት፣ የምሬን ነው። በጣም አስተዋይ ሰው ነው፣ ቅን ነው። ሌላም ትፈልጊያለሽ? ቅን ነው፣ ሃይማኖተኛ ነው፣ በጣም ሰው አክባሪ ነው። ሰው እንዲያድግ የሚፈልግ የሚያበረታታ አይነት ሰው ነው። እሱን እምቢ ማለቷ ቢደብረኝም ገብቻ ቢደብረኝም እኔ ደግሞ ብዬ እኔ ደግሞ እያለሁኝ ሁለቱ አብረው ባይሆኑ ደስ ይለኛል እውነት ለመናገር። እሺ ብትለኖሮ ችግር ይፈጠር ነበር እያልሽኝ ነው? ኧረ ሀኒ ተይ፣ እሷ እንኳን ተረድታኝ ያለውን ነገር አስተካክለ አንቺ እንዴት እንደስ ትንገድ አንቺ ለምን ትመጣብችኛለ? አዎ በእውነት አሁን እኔና ዲጄ ሊት አርቀናል። ከአንቺ ጋ ነው ከአንቺ ጋ ነው በቃ ድጋሜ የዲጄ ሊ ነገር ተነሶ አላነሳ በቃ አደራ አደራ። እሺ እኔና አንቺ ጋ እንደዚህ ከፈታ ነው ተመልካቾች ጋር ባዩት ነገር ተመልካቾች ምን ፈጠሩብሽ? አንቺ ጋር ምን ተፈጠሩ? በስማ ሜንሽን የማያደርገኝ የለም፣ ቪዲዮ የማይልክልኝ የለም። በእውነት ነው የምልሽ፣ በተለይ ቲክቶክ ላይ ያሉ ፋኖች በጣም ጽጌ ተበላሽ፣ ጽጌ ምናምን ምናምን። አይ በጣም ብዙ ኮመንት ነበር። አዎ ጽጌ ሳይሆን የተበላሽ ዳኒ ነው የተበላው። እንደውም የምልሽ ዳኒ ነው በጣም እኔን የመሰለ ማጣቱ ነው የምልሽ። ሆንሽ መጣሽ ማን ይቻላል ሰውየው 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 ያው እድለኛ ነው ስልሽ ከኔ ጋርም አብሮ በመሆኑ አብሮ በመስራቱ ምናምን። አሁን ከዚህም በኋላ ራሱ ቀጣይ ምን እንደማደርግ ግራ ገብቶኛል። ምክንያቱም የሆነ ተቆረፋፍ ድናል አይነት ነገር እና ተመልሶ አብሮ የመሆኑ ነገር ምናምን ይከብዳል። ተረዳሽ? የምሰሯቸውን ቪዲዮዎች እያየኋቸው ነበር። በጣም በእልህ የተሞሉ ነገሮች ነበሩ። ምናልባት ይህ ነገር ተጽዕኖ ፈጥሮባቸው? እኔ በፍጹም እኔ እያሰብኩ አልነበረ። ምናልባት እሱ አስቦ ሊሆን ይችላል። አሁን ደንፎ አለ አይደለ ወንድ ልጅ ነው አስብ ይሆና ተንኮል ሊሰራሽ ይችላል። በበለጠ ሁኔታ መዘጋጀት አለብሽ። ችግር የለውም እኔ እዘጋጃለሁ። አዎ ጁስ ደፍቶብኛል ምናምን፣ ግን ያለው ነገር ያው ስሜቱን ለማውጣት ነው የሚፈልገው። እኔ እንደውም ከዚህም በኋላ ፕራንክ ባልሰራው ላ ደስ ይለኛል። ምክንያቱም ይሄ ልጅ እንዴቱን ቢወጣ ደስ ይለኛል። በእውነት ቢሆን ደስ ይለኛል። ቢወጣለት ነው አገብቶሻል አይደለ? ቢወጣለት ደግሞ እንደዚህ ነው። አዎ ብዬ ነው ማለት ነው። ጓደኛሽ በጣም ሲበሳጭ በቃ አልቅስ ወይም ስደብ ይውጣል ይባላል። እንደ ልብ ፕራንክ ስራ። አዎ ከዚህም በኋላ እንደውም ፔጁን እኔ ለቅቄያለሁ። እንደ ልቡ ይሁንበት በቃ እንደ ልቡ። አይ እኔን ከፈለገ እንደ እኔን እንደፈለገ ያድርገኝ። ፔጁንማ አይሆነ አለቅ እንጋደላለን። እሱ እሩት ግን ከነሳ ነገር ስለምትሰራቸው ፕራንክ እናወራ። እሺ ማርኛ ሀገር ይሄ ነገር ተለመደላችሁ? አሁን ቅድም እንዳልሽ እንደኔ ህይወቱ የሚበዛው ነገር ፍራንኮች ናቸው። እውነት ነው። ቻናላችሁ ላይ የሚሰራችሁት ያላችሁት በጣም ብዙ ነገር ስራላችሁ። አንዱ ኮንተንት ደግሞ ፍራንክ ማድረግ ነው እና ሰው ተቀበላችሁ ወይ? እየተለመደ ነው ወይ ይሄ ፍራንክ የሚለው ነገር? እንደኛ ግን ችግር የሚፈጥርባችሁ ነገር ስለለም ነው። የሚገርምሽ የጎዳና ፕራንክ ነበረ ያሰብነው እኛ። ቬሎ ለብሼ እሱ የሆነ የካፕል ሙድ ኖሮት ነገር ግን ፕራንክ ነበረ ስንሰራ የነበረው ግን ከባድ ነው። ኧረ በስመ አብ በጣም ከባድ ነው። ይሄን ነገር ለማለፍ በጣም ከባድ ነው የምልሽ። በቃ ለምሳሌ ፖሊስ ጣቢያ ታስረናል። ፖሊሶች አያዳምጡሽም ምናምን ብዙ ነገሮች የአደባባይ ምስጢር ናቸው። ለምሳሌ ቅድም ያወራናቸው ኢሹ እና ፖሊስ ጋር ያለው ነገር የአደባባይ ምስጢር ነው። ፊልም ላይ ሌላ ጉዳይ ነው፣ እዚህ ጋር ሌላ ጉዳይ ነው። እሱን አላነሳም። እዛው እኔ እዛው እኔም እንደዛው እፉ ነው እፉ ነው እሱን አንነካም እና ግን ከነሱ ጋር ብዙ መጥፎ ነገሮች ደርሰን ነበረ ምናምን እና ታስረንም ነበረ እንዳልኩሽ፣ ያው የግማሽ ሰዓትም ቢሆን ታስረን ነበረ። በጣም ብዙ ነገሮችን ስናይ ለምን አይዲያ መጥቶልን እንደዚህ እንደዚህ እየተደረገ ለምን አንሰራም ወደሚለው ሀሳብ ደግሞ መጣን እና የሆነ ነገር አድርገሽ ስታይ ሊወዱ ትችላሉ፣ ሊጠሉ ትችላሉ፣ ግን አብዛኛው ይጠሉታል። እውነት ለመናገር አገሪቷ የሚያለችበት ሁኔታ ምናምን ከዛ አንጻር ይህን ለምን ታደርጋላችሁ? ለምሳሌ እኛ የሚገርምሽ
ያንድ ሽማግሌ አዛውንት ማለት ነው ብቻቸውን ነው የሚኖሩትና ቤት አላቸው ነገር ግን ቤታቸው ጣሪያ ፈስ ነበርና ጣራቸውን አድሰን ምናምን በራሳችን ወጭ ቪዲዮ ሰርተን ስንለቅ ለታይታ ነው ወይ ለምንድን ነው መትለቁት እንደዚህ አይነት ነገር ማን ይባላል እና ምን እንደስፋላችሁ አላችሁ ከዛ ይልሽ ከዛ ደሞ ወርደሽ ደሞ ጁስ ስትደፋፊ ምናምን የራበው ሰው የለም ወይ እሺ ምን ትሆኛለሽ በመሃል ቤት ስትሰጪ ካላሳየሽ ወይ ደሞ ስትነሺ ካላሳየሽ ምንድነው የሚፈልገው የሚፈልጉትንም እኔ የሚያቆጥም አይመስለኝም በብዛት ኮሜንታተሮች በጣም የሚሰድቡሽ በጣም ማለት ነውና ከየትኛው አንግል እንደሚያዩት አላቅም ግን አሁን የሆነ መጠን እንጂ እንደዚህ ነው የምልሽ ነገር የለም ለምሳሌ በአንዱ ኮንቴንት ይወዱታል አንዳንዱን ኮንቴንት ደሞ ይጣሉታል እና ከበፊቱ አንጻር ግን አሪፍ ነው ይያስባል አሪፍ ነው ስለሽ እንዴ አሪፍ ነገር ነው አሁን ያለው እግዚአብሔር ይመስገን ሀገራችን ሰላም ሆነሽ ደሞ ከዚህ የተሻለ ሰራዎች እንሰራለን እንደዚህ ወደፊት ምን ትመኛለች ምን ታስባለች በዚህ ስራ ላይ የቲያትር እልሽን አይቻለሁ ቅቤ እንዴት ነሽ ቅቤውን ሲባል ስትባል ሰምተሻታል አይደለች ቅቤ እንዴት አናት ሊወጣ ስትባል ታገፍቼ ልክ ነው አንቺ ጋር ስትታወሪ ሰሞን ስሜት አለ እኔ ባንቺ ድሜ ላይ የነበረ እልህ ይቻለውና ከዚህ በኋላ ዝግሬዳ ምንድነው ምንድነው ያሰብቻለሁ ከዩቲዩብ ውጪ ከዩቲዩብ ውጪ አቅም ሲኖርሽ ለምሳሌ እኔ በጣም ገንዘብ ካለኝ መድረክ አይደለም ፊልም አይደለም የፈለክሽው ነገር መስራት ትችያለሽ እግዚአብሔር ብሎ እዛ አቅም ላይ ከደረስኩኝ ገንዘብ ካለኝ የቲያትር መስራት ፈልጋለሁ ያው በጽሁፍ ስለማልችል ዳይሬክትና ትወና ማነው ዳይሬክቲንግና ድርሰቱን እየገዛሁኝ የሚችሉ ሰዎችን እሄ እንዳልኩሽ በዛ መንገድ ያንኛን አትፈልግም ቆይ እቺ ልጅ ትመርጫለሽ አዎ የሚችሉትን ብቻ በጣም አሉኮ እናቶች አሉ የምሬ ነው የምነግርሽ እናቶች አሉ አባቶች አሉ ተዋናዮች ማለት ነው ወጣቶች ደግሞ በገፍ ነው በየትም የሄድሽበት ቀበሌ ሂጅ እኔ ቀበሌ በነገርሽ ላይ ይሄዳል እንደ ቲያትር የሚሰሩት ምናምን አያለው ባቅሜ ይሁን አስተያየት ሰጥቼ ምናምን እመጣለሁ ከዛ ደግሞ ይሁን ነገር ተመረ ይመጣለሁ እነት ነው ምድርስ ካሁን ድረስ ማደርገው ነገር ነው ምክንያቱም ሁላችንም ከዛ ነው የመጣነው እኔ ትንሽ ጊዜም ቢሆን ከዛ ነው የሰራሁትና የቲያትሩን ነገር የፊልሙን ነገር በደንብ አድርጌ የመስራት ፍላጎት አለኝ ከዛ ውጪ በሙያው ማለት ነው ሌላ ደግሞ እኔ በ ትልቅ ቦታ ላይ ስደርስ ማውራው አንድ ነገር አለኝ በጣም ብዙ ቻሌንጆችን ነው ያሳለፍኩት ያው ያለ ፋሚሊ ምናምን ስለኖርኩኝ ብዙ ነገር አለ ሃኒ አንቺ አንቺና ልጅሽ አብራችሁ ስትኖሩ ልጅሽን ሌላ ቦታ ብታደርጊው ደልቶት አይኖርም ብዙ ነገሮች ያልፋሉ በላይፍሽና እነዚህ አይነት ሴቶችን መርዳት ፈልጋለሁ ያሳዝኛል በጣም ከዛ ስለተነሳሁ ነው ማለት ነው እና ብቻ ሴቶችና ህፃናት ላይ አተኩሬ ብረዳ ደስ ይለኛል እነት ለመናገር ባለኛ አቅም አደርጋለሁ አሁንም አጠገቤ ያሉ ሰዎች ነው የምጀምረው ከናቴ ከአባቴ ከህቶቼ ነው የምጀምረውና ያደረኩም ነው አቅም ደሞ እግዚአብሔር ከዚህ የበለጠ አቅም ደሞ ይሰጠኝ እኔ ያለፍኩትን ላይፍ ማንም እንዲያልፈው አልፈልግምና እኔ ካሳለፍኩት ብዙ ነገር ስለተማርኩኝ የተቸገረ ሰው ለተቸገረ ያዝናል በነገርሽ ላይ የሆነ ነገር ሲደርስብሽ የሆነ ሰው የሆነ ነገር ሊደርስ ጣራሽ እንኳን ቢሆን እንዲማ ከባድ ነው ታያለሽ መራብን ከቀመሽ የተለተራበሰው ታዝኛለሽ እና ሁሉን ነገር ቀምሻለሁ እኔ እንደዚህ እንደምታየኝ ትንሽ ልጅ በጣም በእድሜ ብዙ ነገሮችን አይቻለሁ በጣም ብዙ ነገሮችንና እግዚአብሔር ብሎ አሁን የደረስኩበት ደረጃ እግዚአብሔር ይመስገን ነገር ግን አሁን ካለሁበት ደግሞ 10 ጥፍ ላይ ከቆምኩኝ ለሰው መኖር ብቻ ነው ፈልገው ለሰው መኖር ፈልጋለሁና በዚያ አጋጣሚ ትናንትም ዛሬም አብሮኝ ነበር አንድ ሰው አለ አቢ ያው ሙሉ ስሙን አልወደውምና አልናገርም እና ትናንትም 4 አመት ነው አብሮኝ የቆየው እና ብዙ ነገሮችን እየረዳኝ ነው እዚህ ያደረስኩት ለት ለመናገር አንድ ሰው በሱ ባይኖር ኖሮ እኔ ሙሉ ሆኜ እዚህ ጋር ቆም ነበር እነስ ለመናገር ሳይኮት ጎጃለሽ እሱ የሚጠግንልሽ ሰው ያስፈልጋል ባቅምት ዝቅት ያለሽ እሱን የሚጠግንልሽ ሰው ያስፈልጋልና ከሰው እንዳላንስ ያደርገኛል በቃ አቢ በጣም ነው ማመሰግነው እዚህ ላይ አይደለም አሁን ብዙ ነገር ማውራት አልፈልግም እየተገደብኩ ነው ስሜቴ ነው የሚያዳኝ ብዙ ነገሮችን ማረግና ማየትም ማሳየትም የምፈልገው ጥግ ላይ ደርሼ ማለት ነውና
አመሰግናለሁ አቢ በጣም አድርጌ ነው ማመሰግነህ። እኔ ሃኒ ያንቺን በጣም በወድሽ እንደዚህ ውድሻለሁ ብሎ መናገር በጣም ፈራለሁ። ካማረብሽ አምሮብሻል ብሎ መናገር ፈራለሁ እና እንደ ጸባይ ማለት ነውና እሱን ደግሞ በጣም ነው የምወድክ። እድሜህን ያርዝምልኝ እና በጣም ነው ማመሰግነው። በጣም አመሰግናለሁ ወንድ ሆኖ ራሱ ስለረዳኝ ማምታልሽ እና ቴንክ ዩ በጣም አመሰግናለሁ። ከዛ በመቀጠል ደግሞ ዳኒ ሰውየው አዎ ድሮ ነው የማውቀው። እኔ አልቃሽ አይደለሁም፣ ጭራሽ ሚዲያ ላይ ደግሞ አለቅሳለሁ ብዬ አላስብም። ብታይ ትናንት በጣም ብዙ ነገሮች አሳልፌያለሁ፣ ቁስል አለብኝ። ግን ሳወራው አላለቅስም ነበረ። ለምን እንደማለቅስ አላውቅም። ዳኒ እንደ ወንድም ነው፣ በጣም ህይወቴን ቀይሮልኛል እና ቴንክ ዩ እስካሁንም ያልተለያየንበት ምክንያት እሱ ነው። በቃ ስለ ፋሚሊ ብትጠይቂኝ እንደዚህ አላወራሽም፣ ማውቀው ነገር የለም። ግን አሁንም ቢሆን እረዳቸዋለሁ፣ በቃ ወዳቸዋለሁ። ግን ትናንትና ብዙ ነገሮችን ስላሳለፍኩኝ ዳኒ ከምንም በላይ ዳኒ ነበር አጠገቤ ነበረው እና ሌሎችም ጓደኞች ያላችሁ ግን በአቅምም በሀሳብም ይደግፈኝ ነበረ። አንዳንዴ የምትሄጅበት ታጫልሽ አይደለ? መሀል ላይ ትቆሚያለሽ፣ ማደሪያ ታጫልሽ፣ አንዳንዴ የሆነ ነገር ታጫልሽ። በዛ ሰዓት ዳኒ ነበረ እና አሁንም አለ ዳኒ እና እንደ ትልቅ ሰው ነው የሚያስበው እና እኔ በሁለት እግሬ ለመቆሜ አንደኛውም እሱ ምክንያት ነው እንዳልኩሽ። ካቢ ቀጥሎ በቃ እኔ እንጃ፣ የሆነ ነገር ተፈጥሮ በመሀላችን ብንለያይ እንኳን አረሳም፣ ያለውን ነገር አረሳም። ይደብርሻል እኮ ትደባበሪያለሽ ከሰው ጋር ብዙ ነገር እኮ ይፈጠራል ምናምን፣ ግን አይደለ ግን የትናንቱን አረሳም እኔ እና ዳኒ የሚያስባቸውን ነገሮች ላይ ደርሱ ባየው ደስ ይለኛል። እውነት ለምን ነገር እኔ በጣም ነው ከመውደድ አልፌ በጣም ነው የማከብረው፣ በጣም ነው የምንከባበረው። ስንነጋገር ምናምን በጣም ነው የምንከባበረው። ረዳሽ እና ዳኒ በጣም ነው የማመሰግነው። እሱ ባያስጀምረኝ ኖሮ ይህን ስራ ምናልባት ለመብላትም ይከብደኝ ነበረ። ምናልባትም በቃ አልኩሽ፣ በቃ ለመብላትም ይከብደኝ ነበረ፣ ለመኖርም ለመቆምም ሁሌ ይከብደኝ ነበረ እዚህ ስራ ውስጥ ባልገባና ይህን እድል አግኝቼ እንደዚህ ስለአለቀስኩኝ በጣም ደስ ይለኛል። ምክንያቱም ህልሜ ነበረ አይኔን ጨፍኜ ከአንድ ሰው ጋር ስመላለስ ምናምን አየው ነበረ። የአቅም ችግር ሆኖ ወይም ደግሞ የመቅደምና ያለመቅደም ችግር ሆኖ ብዙ ነገሮችን አሳደፍኩኝ። ግን በቃ ጓደኞቼ በጣም ነው የማመሰግናችሁ፣ ከቤተሰብ በላይ ፍቅር ሰጥተውኛል። ውስጥሽ ውስጥ አለ ብዙ ቀዋለ ነገር ብዙ ነገር ነው። እኔ ሁሌ በጊዜ ያምናለሁ። ሁሉ ነገር እኔ ጋር እንድትነፈስ አልፈልግም። ጽጌ አለው ቀናለሁ፣ ግን ምን ይልሻለሁ? ነገሮች ሁሉ አልፈው ነበር ያልሽ ወንበር ላይ ቆመሽ ነበር እኮ ከአኔ ጋር እንደዚህ አውርቼ ነበር። ይመጣል ያቀል እችን ፔን አቃታለሁ። ሞክራኛ ስትል ስራ መስራት የፈለግ ባለመስራት በምን በምን ተጎድቻለሁ። አንቺ ደግሞ ትልቁ ነገር ትልቁ ውጭ ወጥተን ደረታችን የምንነፋው ትልቁ ቤተሰብ ቤትሽ ሰላም ሲሆን ነው። እሱ መጎዳትሽን እያየሁን ያለሁት አይን ነገረኝ አልፈልግም። በጊዜሽ ታወሪዋለሽ፣ ግን ሁሉንም ነበር ብለሽ እንድታወሪ የምትፈልጊው ነገር ሁሉ እንዲሳካልሽ ፈልጋል። ስኬ ይሆናል ደግሞ እንዳትጠራጠሪ፣ ይሆናል እንዳትጠራጠሪ። ይህም የሆነው አገር ስትኖር ነው፣ አገር ሰላም ስትሆን ነው። ከተገናኘ ነገር ደግሞ ስለ ሀገር ሽ የምትመኘውን ነገር ትይልኝ ነው ቀረ መጨመር ፈልጋለሁ የምትይው ነገር ካለ ደግሞ ስጌ ትይልኛለሽ። እኔ ደግሞ አሁን በተለይ ላጎርፍ ነው ዳኒ ሁሉ ይገባዋል። ቀንለው ደስ ብሎኛል። የሚያስቀና የጓደኝነት ፍቅር አላችሁ። እኔ እዚህ ሙያ ውስጥ ብዙ ወንድ ጓደኞች ነበር፣ መልካም መልካም፣ በቃ ልክ እንዳንቺ እንድሰራ የሚያግዙ ገና አምባዬ ሲመጣ አምባዬ እንዳይወርድ የሚከለክሉ እንደመች መች ሞከርሽ ፍቅር የሚቆጡ የታላላቅም እኮ ይዝችን ጓደኞች አሉኝና ይህን ስሜት አውቀዋለሁ።
ሁሌ በየሄድኩበት ስማቸውን ባነሳ አልበቅም እና አንቺ ጋር ያየሁት ስሜት ይሄ ነው እና ዳኒ በጣም እድለኛ ነ ስኬት እንዲቀድምልህ ደግሞ እመኛለሁ። ልመልሳችሁ ወደ ጽጌ ጽጌ የምትሉ ነገር በሽ ጀምር። አዎ ያስፈራል። አሁን ያለው ነገር ያስፈራል። ሀገር ሰላም ብትሆን እኔም ህልሜን አሳክቼ ታይኛለሽ። በጣም ብዙ ነገሮች ክራውድድ ያደርግብሻል አይደል? የሀገሩ ጉዳይ ደግሞ ወንዶችም አሉ ብዙ ነገሮች። አረ እኔ እንደው የታባቴን ለማደርጋቸው ብቻ የሀገሩን ጉዳይ አለ ምናምንና እንዳትሰሪ ብዙ ነገር ያደርግሻል። ህልምሽ ላይ እንዳትደርሺ ብዙ የሚያሳዝን ነገሮች ታያለሽ። እኔ ነገ እህቴ ላይ ወንድሜ ላይ እንዳላይ ማየትም አልፈልጋቸውን ነገሮች ሲሆን ታያለሽ። እና እግዚአብሔር በቃ መንግስትም አትይም። ስለዚህ እግዚአብሔር ይድረስልን ለሁላችንም። ነገ እኛ ቤትም ይንኳኳል፣ ሁላችንም ቤት ይንኳኳል። እና እግዚአብሔር ሰላሙን ያምጣውና እኛም የምንሰራበት ጊዜ እኛም ሰውን የምንረዳበት ጊዜ ያምጣልን፣ መልካሙን ጊዜ ያምጣልን። እንግዲህ ያንን ነው ማለት የምችለው። ሌላ አፌን አስከፍተሽ ዝም አስብለሽ ሰማሁሽ። ህይወቴ እዚህ ጋር ለመድረሱ ምክንያት እነሱ ናቸው ብዬሻለሁ። ግን ከምንም እና ቀረ ሳይሆን ስፔሻል ሆኖ ላወራ የምፈልገው ነገር ኦርቶዶክስ ነኝ እና እንጦጦ ኪዳነ ምህረት እሄድ ነበረ በጣም ብዙ ጊዜ ማለት ነው። ላይፍ ሲጨልምብኝ ምናምን እንደውም በቃ ነገሮች ሲመቻቹ ምናምን ትተያለሽ እንደዚህ አይነት ነገር እንጂ እንጦጦ ኪዳነ ምህረት ሄጄ በጣም ነበር የማለቅሰው። ቢያንስ ስራ ለማግኘት በጣም ነበር የማለቅሰው። እና በነገርሽ ሮሜዳ ሴልስ ሰራ ነበረ እንትን ምንድነው ኪራይ ቤት ነው። እዛ ተቀጥሬ በ1500 ደሞዝ ሰራ ነበር ከዛሬ 2 ዓመት በፊት። እና ወክማ ደግሞ ስንሰራ ብዙ ገንዘብ ነበር የምናገኘው ምናምን፣ ያው ለጫማ ይሆንሻል፣ ትምህርት ቤት ይሆንሻል ምናምን። ከዛ ደግሞ ወርደሽ በወር 1500 ብር መስራት አስቢ፣ በጣም ከባድ። ምንም አታደርጊውም። 1500 ይመጣል፣ ትራንስፖርት አደርጊዋለሽ፣ በቃ ምንም ነው አታደርጊው። እና ከዚህ ህይወት መውጣት ፈልግ ነበረ። ትልቅ በጣም ትልቅ የሆነ አላማ ነበረኝ ማሳካት የምፈልጋቸው። እንደው ማሳካት እንኳን ባልችል በተሻለ ደሞዝ መስራት ፈልግ ነበረ። እና ኪዳነ ምህረት ወይ ዛሬ በቃ ትራጀዲ ላደረገው ነው። ይቅርታ፣ በጣም ይቅርታ። እንግዲህ መናገር ስላለብኝ ነው ግዴታ። ኪዳነ ምህረት እንዳልኩሽ አለቅስ ነበር እና ለቅሶ የተሰማ ጩኸቴ የተሰማ እንባዬ የታበሰ አይተሰማኝ እና እሷን የማመሰግንበት ቃል የለኝም። በተለይ ደግሞ በቃ የምታወራኝ ይመስለኛል ሳወራት የምትሰማኝ የዛን ያህል ድረስ እስከማኮርፍ ድረስ የአመቱ ኪዳነ ምህረት ሆኖ ሁሉም ይሄዳል አይደለ? ወደዛ ወደፊት ላለመዞር ፊቴን እንደዚህ አድርጌ ሄጄ አውቃለሁ። ኑሮ መሮኝ ማለት ነው እና እሷን ምንም ማመሰግንበት ቃል ስለሌለኝ አንድ ቀን ተንበርክኬ ነገሮች ስታኩልኝ እግዚአብሔር ይስጥሽ አልኳት። ይቅርታ አንዬ፣ አንቺ ነው ማስለቀስኩሽ። እና ብቻ ለኪዳነ ምህረት ደግሞ እናታለኝ የምታብስባል በጣም እኔ ነገሮች የሚሳኩ አልመሰለኝም። ትናንትና ላይ ቆመሽ እንዴት 3 ቀን አሁን ከሶስት ቀን በኋላ ቀረጻለሽ ብባል ኦኬ፣ ግን ከሶስት ቀን በኋላ የሆነ ነገር አለሽ ብትይኝ እዛኔ ብዙ ነው። 3 ቀን 3 ዓመት ነበረ በዛ ሰዓት ማለት ነው። ከባድ ጊዜ ነበረ እና እኔ እግዚአብሔር ስጥሽ ልበላት ምን እንደሚያ ቃል ምን ነገር የለኝም። ግን ተስፋ የቆረጣችሁ ሰዎች ካላችሁ ተስፋ አትቁረጡ። በተለይ እመብርሃን ካለች ጎናችሁ ተስፋ አይቆረጥም። ግን ብዙ ተስፋ ቆርጬ ነበረ። መኖር አልፈልግም ብዬ ነበር፣ ግን አሁን መኖር ያጓጓኛል። እና ብቻ ትልቁ ድርሻዬን ትሰድልኝ። ቤተሰቤ ናት፣ እናቴ ናት፣ አባቴ ናት። እመብርሃን ምን ልበልሽ፣ እኔ እንደዚህ አወራለሁ ብዬ አልመጣሁም። ማን በጣም ይቅርታ።
በቃ ኃይል ከመስዋዕቱ ሰውናት ማለት አዎ በጣም በጣም ደስ ይላል። ምን እንደደበቀበት ምን መካበት እምናቆፍበት እናት አባት ልጅዋን ተወዳለች ላንዶ ሳይሆን ለጎደለበት ታስናለች ነው የኛ እናት ደግሞ እንደባሪያችን ሳይሆን እንደምግባራችን እንደልባችን ሳይሆን በአዛን ልቆራጣ ብዙ መከራ ብዙ ጨለማ ስጋን ስቶሪ ራስን ነው ማሰው ብዙ አስቀያሚ ብዙ ጨለማ ቀናቶችን ስሟን ጠርቻለሁ ያለውና አሁን ጉበቱ ነው አሜን ምርኩስ ትሆናል እውነት ቤተሰብ ላጣ ቤተሰብ መስናኛ ላጣ መስናኛ ሆናናለች አሁን ትሆናናለች ነው እኔ ቻናል ላይ ደግሞ እናቴ ምርኩዜ ጉልበቴ ስላመሰከችልኝ እናቴ ድንግል ማርያም ስላመሰከችልኝ ደስ ብሎኛል እንባሽን የፈቀድኩት እኔ ምን ባይ መቆጣጠር አልቻልኩም እንደሆነ ይሄ እንኳን ምስጋና ነው ለተደረገልኝ ነገር አይከፈልም እንዲሁ በምስጋና በእንባና ምስጋናት ብዬ ነው እኔም አልፈለኩም አልቀስ አልፈልግም ክፉነሽ ትግይት ምን አልችላው አሜን በቃ እግዚአብሔር ምንድን ነው የሚከፈለው ከምስጋናዎች ምንም ነገር የለም በዚህም ባያደረግሽ ምስጋና ነው ያንን ጨለማ መርታኛለች ነው እና አሁንም ብዙ የህይወት ውጣ ውረድ ሊመጣ ይችላል እና እሷ ትምራሽ እሷ አሜን ትልቅ ትምህርት ያስተላለፍሽ ዛሬ መንገድ እየሳተ ያልሽኩ እያበዝቷል ስሟን ለመጥራት ግራ ይገባዋል እኛ ንችላ መሰልትናት ብሎ ለእነሱ ትልቅ ትምህርት ነው የሰጠሽ አንቺ ብዙ ፎሎወር አለሽ እና ቢያንስ ትልቅ መልዕክት ነግረሻቸዋል ጨለማ ሲሆን ብርሃን ወደ እናታችሁ ጠጋበእውነት ነው ግን ይህም የሆነ ብሎ ሲከፋ ብቻ አይደለም ሲደላ ነው በምቾትም በማግኘት ውስጥም እንዳዘነጊያት ይኸው ጊዜ የሚሄድ ጸሎቴ ነው እሷ አታኮርፍም እሷ አታዝንብን ሁሌም የምረት ናትነት ኪዳናት እና ሲኖረን ሲደላ ነው ስንደሰተ ባገኘ መጋጣሚ ዝንድና መሰለኝ ደግሞ እንደትነግርሻለሁ እግዚአብሔር ያክብርልኝ ሃኒዬ እዚህ ላይ መድረሴ ትልቅ ነገር ነው አንቺንም ስላከበርሽ ያክብርሽ ከሰው ሳይሆን የምታዘዘው ነገር አለ ለማለት ነው እንጂ ያንን ነው እንትዩ እንደ የሰውየው ነገር አይ እኔ እኮ አውጥቻለሁ ዛሬ ስናንገበግባለሁ ልሽ መጣሽ ነው ያው ተላቀስን ዛሬ በጣም ምን እንዳመጣብኝ የሆነት አላቅም እኔ እንደዚህ ይሆናል ብዬ አላስብ እኔም ማርያምን ሳስበው ከዚህ ጋር የምሰራው ነገር ምነው ዳኒ ተከታክቷል ነበረ ፕሮግራም አዎ እኔም እንደዛ ነበረ ሰውየውም ትተነዋል ይቀር አሪፍ አሪፍ ነገር እየሰራችሁ ደግሞ በተለይ በስደት የሚገኙ ወገኖቻችን ብዙ የሚከተሏችሁ ሰዎች አሉና ለእነሱ ፍሬ ያለው ነገር እንድትሰጡ እንዲደሰቱባችሁ የከፋቸውን ደግሞ ፈገግ ብሎ እንዲያሳልፉ ደግሞ እግዚአብሔር የጥበብ አምላክ ነውና ጥበብ እንጨምርላችሁ አንቺም በምትፈልጊበት ሆና እንድታብዱ አልፈሽም እንድትወጪ ሁሉ ምኞቴ ነው። አሜን ቦታ መልቀቅ አለብን አዲስ ሰዎች መምጣት አለባቸውና ስኬት እመኝልሻለሁ እኔ ክብር አሜን በጣም አመሰግናለሁ አኔ ተናድጃለሁ እስካሁን ባለማግኘት ያንቺን ይመስገን እውነት ነው ጊዜ አለው በቃ እውነት ነው ጊዜ አለው ይመዛል እስካሁን አዎ እኔ ቢሰራች ለሁሉም ነገር ጊዜ አለው ዛሬ ጊዜውን ፈቅዶ ፈጣሪ ዛሬ እየሳቅንም እያለቀስንም በምስጋና በተለያየ ነገር ቆይታ በኔ ቻናል ላይ ከጽግሬዳ ጋር አደረግን አሳብ አስተያየታችሁን በኮመንት አስቀምጡላት ዛሬም ዚያር ፈቀደና እንደዚህ ያሳለፍን በቀጣይ ደግሞ ፈጣሪ ፍቃድ አገራችን ሰላማ ብዝት ብሎ ደግሞ እንዲህ ለመሳቅ ለመጫወት ያብቃን ቸር ሰንብት አገሬ ሰላምሽ